ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለወርኃ ጳጉሜ አራተኛው ዕለት በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ለልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን። አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ዝክረ ንጉሥ አጼ ዘርዓ ያዕቆብ ለቤተ ክርስቲያን ያደረገው አስተዋጽኦ። አጼ ዘርዓ ያዕቆብ የተወለደው በ1399 ዓ.ም ከንጉሥ ዳዊትና ከእግዚኦ ክብራ ነው። በልጅነቱ በአክሱም ከነበሩ ከአንድ መነኩሴ መምህር ሲማር ከቆየ በኋላ መምህሩ ሲያርፍ ወደ ደብረ አባይ ሸዋ ሽሬ ተመለሰ። አጼ ዘርዓ ያዕቆብ ከጉርምስና እድሜው ጥቂቱን ያሳለፈው በግሸን አምባ ነበረ። ከወንድሙ ከአጼ ሕዝብናኝ ሞት በኋላ በተከታታይ በስልጣን ላይ ወጥተው የነበሩት የአጼ ዳዊት ሁለት ልጆች አጭር የንግስና ዘመን ሲያበቃ የዘመዶቹ ሰራዊት አምባው ድረስ መጥተው ለስልጣን እንዳበቁት በደብረ ጽጌ የሚገኝ ገድለ ዜና ማርቆስ በተሰኘ ገድልና ራሱ አጼ ዘርዓ ያዕቆብ በጻፈው መጽሐፈ ብርሃን በተሰኘ ድርሰቱ ላይ ሰፍሮ ይገኛል። አጼ ዘርዓ ያዕቆብ በስልጣን ላይ የቆየው ከ1426 እስከ 1460 ዓ.ም ድረስ ለ34 ዓመታት ነው። አጼ ዘርዓ ያዕቆብ የታላቁ ሊቅ አባ ጊዮርጊስ ዘጋስጫ ደቀ መዝሙር ስለነበረ የመምህሩን ፈለግ በመከተል በርካታ መጽሐፍትን በመድረስ የኢትዮጵያን ቤተ ክርስቲያን አገልግሏል። አጼ ዘርዓ ያዕቆብ ሳያቋርጥ ለ12 ዓመታት በደብረ ብርሃን ስርዓትን እየደነገገ መጽሐፍትን እያጻፈ ተቀምጧል። በዚህ በደብረ ብርሃን ከደነገጋቸው ዋና ዋናዎቹ የሚከተሉት ናቸው። አንደኛ፣ በዓላት አስወስኗል። የበዓላት በየወሩ መከበር የጀመረው የዚህን ጊዜ ነው። ይህ እንዲሆን የተፈለገበት ምክንያት የዚያን ጊዜ አምልኮተ ጣዖት ጥንቆላ ተስፋፍቶ ስለነበረ እነዚህን ነገሮች ለማጥፋት ክርስቲያኖች እየተሰበሰቡ ትምህርት መውሰድ ነበረባቸው። አንድ እሁድንና በዓመት በዓላት ብቻ መገኘት በቂ አልነበረም። በዓሉም ብሎ የመጣውን ሰው ሰብኮ ለማስቀረት ያመቻልና በዚህ መሰረት ቅዱሳን በዓመት አንድ ጊዜ ገድላቸው ተጽፎላቸው መታሰቢያቸው እየተከበረ ከአንደኛው መቶ ክፍለ ዘመን እስከ 16ኛው መቶ ክፍለ ዘመን ደርሶ ነበረ። አጼ ዘርዓ ያዕቆብ ግን በነገሰበት ዘመን መንፈሳዊ ስሜት ስለነበረው የቅዱሳንን ሕይወት ታሪክ በሰፊው እየተነገረ በዓላቸው እየተከበረ እንዲኖር ሕዝቡ ይህን ወደ መስማትና ወደ መከተል ያዘነብላል። የዚህን ጊዜ የጣዖታት አምልኮት ከንቱ ሆኖ ይቀራል። የእግዚአብሔር ስም በየቦታው ይቀደሳል፣ ይጠራል የሚል ሀሳብ አመጣ። ይህን ሀሳብ ለመወሰን የተገደደበት ምክንያት ከአጼ ዘርዓ ያዕቆብ ቀደም ባሉት ነገስታት አምልኮተ እግዚአብሔር ቀዝቅዞ በማየቱ የተነሳ በየቦታው ባዕድ አምልኮ ተስፋፍቶ እንደነበረ ይገመታል። አጼ ዘርዓ ያዕቆብ እንደነገሰ ይህ በመቀጠሉ አንደኛ፣ ባዕድ አምልኮ እንዲጠፋ አምልኮተ እግዚአብሔር እንዲስፋፋ፣ ሁለተኛ፣ ባዕድ አምልኮ ወደሚፈጸምበት ቦታ ሰው እንዳይሄድ ወደ ቤተ ክርስቲያን የሚሄጃ ምክንያት ለመፍጠር ሲሉ ቅዱሳን በየወሩ በተለያየ ዕለታት እንዲከበሩ እንዲታሰቡ፣ በዚህን ጊዜ ዜና ገድላቸውን እንዲነበብ እንዲተረጎም አደረገ። ከዚህ የተነሳ የኢትዮጵያ ቤተ ክርስቲያን እያንዳንዱ ቅዱስ በየወሩ በተወሰነለት ዕለት ሲታሰብ ይገኛል። የዓመት በዓልም ተብሎ በስንክሳሩ እየተጻፈ ሁሉም በተለያየ ጊዜ ይከበራል፣ በጸሎት ይታሰባል። አጼ ዘርዓ ያዕቆብ ይህንን በመወሰኑና በማስወሰኑ እስካሁን ድረስ ይህም ውሳኔ በቤተ ክርስቲያናችን ተጠብቆና ተከብሮ ይገኛል። ምክንያቱም ሕዝበ ክርስቲያን በአንድ ጊዜ ለማግኘትና ለማስተማር ቤተ ክርስቲያናችን አመች ጊዜም ፈጥሮለታልና። በዘርዓ ያዕቆብ ዘመነ መንግስት ይመለክ የነበረው ትልቁ ዳስክ የተባለው ዛር እጅግ ኃይለኛና ብዙ ተከታይ ያላት ሴት እንደሆነች ይነገራል። አጼ ዘርዓ ያዕቆብም
ይህንን ለማጥፋት የተጠናከረ እርምጃ አካሂደዋል። ነገር ግን ዘመቻው በተጠናከረ መጠን የመስክ እምነትም ስር እየሰደደ ይሄድ ነበር። ይህ እምነት መስፋፋት የወንጌል መልእክተኞች እጦት እንደሆነ ስለደረሰበት የደብረ ሊባኖስን እጭጌ በዘመኑ የነበረውን ማለት ነው መርሃ ክርስቶስን ከደቀ መዛሙርቱ ጋር ወደ ሙገር ሄዶ እንዲያስተምሩ ታዘዘው በኋላ በዚያ ብዙ ወራት አሳልፏል። እጭጌ መርሃ ክርስቶስም መልእክቱ ተሳክቶላቸዋል። ይህንን የመሳሰሉ ነገር እንዲጠፉ በዓላት መስራታቸው ወሳኝ ነበረ። ክርስቲያኑ ሕዝብ በአንገቱ ላይ ማህተብ እንዲያስር የተወሰነው በዚህ በአጼ ዘረ ያዕቆብ ዘመን ነው። የነገሩ አመጣጥ በድል ላይ የሚባል የአዳል መንፈስ በጦርነት ተነሳስቶበት ነበር። በዚህ ጊዜ አጼ ዘረ ያዕቆብ ጦርነት ከመግጠሙ በፊት አትርሱኝ እያለ በየገዳማትና አድባራቱ ይልካሉ። ይህ መልእክት የደረሳቸው አንዱ አባ ተከስተ ብርሃን የደብረ ወርቅ ጎጃም መምህር ናቸው። የእርሳቸውም ፈትል በእመቤታችን ስዕል ላይ አኑረው ከጸለዩበት በኋላ ወታደሮችህ ይህን ክር አድርገው ጦር ሜዳ ይሰማሩ ብለው ፈትሉን ለአጼ ዘረ ያዕቆብ ይልኩለታል። እርሱም እንደተባለው አድርጎ ከባላገረው ጋር ጦርነት ገጥመው አሸንፈዋል። ትምህርተ መዊ ትምህርተ ኃይል ነው ሲል ክርስቲያኖች ሁሉ ማህተብ እንዲያደርጉ አዟል። ከዚያ ተያይዞ እስካሁን ደርሷል በማለት ዶክተር ስርገኦ ሀብለ ስላሴ በደብረ ወርቅ ጎጃም የሚገኘውን ገድል ተከስተ ብርሃን ጠቅሰው ገልጸዋል። ለስብሐተ ወንጌል መስፋፋት እንዲያመቸው ሁለት ጳጳሳት እንዲሁም አንድ ኤጲስቆጶስ ከግብፅ በ1438 ዓ.ም አስመጥተዋል። እነዚህም ጳጳሳት አባ ሚካኤልና አባ ገብርኤል ሲባሉ ኤጲስቆጶሱ ደግሞ አባ ዮሐንስ ይባላሉ። ንጉሱ እነዚህ ሁለት ጳጳሳት በሁለት መንበር አድርገው አባ ሚካኤልን በላስታ መንበራቸውን ዘርግተው በወሎ፣ በትግራይ፣ በኤርትራ እንዲሰብክ ሲያደርግ አባ ገብርኤልን ደግሞ በሸዋና በደቡብ ኢትዮጵያ እንዲሰብክ አድርጓል። እያንዳንዱ ካህን ማስተማር አለበት። የማስተማር ካህን ካለ ገዳም ገብቶ ይማር፣ ያለዚያ ግን ንብረቱ ርስቱም ይወረስ፣ ክህነቱ ይነጠቅ ብሎ አውጇል። ለመቶ ዓመታት ሲያከራክር የነበረውን የቀዳሚ ሰንበት መከበር አለመከበር እልባት ያገኘው በዚህ ዘመን ነው። ሁለቱም ሰንበታት ቅዳሜና እሁድ እንዲከበሩ ውሳኔ ላይ ተደርሷል። ቅዳሜና እሁድ እያንዳንዱ ምእመናን ወደ ቤተ ክርስቲያን ሄዶ ማስቀደስ አለበት። በአጠገቡ ቤተ ክርስቲያን ከሌለ ካህናት ወደ መንበሩ እየሄዱ እንዲያስተምሩ አዟቸዋል። እያንዳንዱ ክርስቲያን የንስሐ አባት ሊኖረው ይገባል፣ ያስፈልጋል። ያለ ንስሐ አባት ፍቃደ ቅዱስ ሥጋውና ክቡር ደሙን ሊቀበል አይችልም። በእያንዳንዱ ቤተ ክርስቲያን ቤተ መጻሕፍት መቋቋም አለበት። ልክ እንደ ሐይቅ እስጢፋኖስ ገዳም ማለት ነው። አረማዊ ምግባራት በማንኛውም ክርስቲያን ላይ እንዳያደርጉ ድግም ታስማት የመሳሰሉትን ድግምት አስማት የመሳሰሉትን የምትሃት ስራዎች እንዳይስፋፉ ክርስቲያኖች በቤታቸው ላይ በልብሳቸው በማረሻቸው የመስቀል ምልክት እንዲያደርጉ፣ በተጨማሪ እያንዳንዱ ቤተ ክርስቲያን የእመቤታችን ታቦት በድርብ እንዲኖር፣ ይህንን የመሳሰሉትን ስርዓቶችን በዘመኑ አስወስኗል። አጼ ዘረ ያዕቆብ ጣዖታትን ለማጥፋት ስነ ጽሑፍ ለማስፋፋት የነበረው ፍላጎት ከፍ ያለ ስለነበረ ከክርስትና እምነት ውጭ የዛር የቆሌ የመናፍስት እንዲሁም
የልዩ ልዩ ባዕድ አምልኮ ይዞ ይጓዝ የነበረውን ህዝብ ለማስቀረት በስነ ጽሁፍም በአዋጅም የፈጸመው መንፈሳዊ አገልግሎት በቀላሉ የሚገመት አይደለም። አጼ ዘርዓ ያዕቆብ በዓላትን፣ ስርዓትን መወሰን ማስወሰን ብቻ ሳይሆን ሊቅም ነበረ። ስነ ጽሁፍ በስነ ጽሁፍ የበላይነት እንዲኖራት አድርጓል። የቤተ ክርስቲያን አባቶች መጽሐፍት እንዲጽፉ የሚያበረታታ ንጉስ ነበር። ምንጭ የኢትዮጵያ ቤተ ክርስቲያን ወርቃማው ዘመን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን። አሜን።